አረ እስተ ዜና በባህር ዳር ከተማ ቀበሌ 14 አካባቢ ከፍተኛ ተኩስ እየተካሄደ ይገኛል። አስደማሚና አስደናቂ ኦፕሬሽን በቡሬ ከተማ እየተካሄደ ይገኛል። ሙሉ መረጃው አለን። የአዲስ አበባ ከተማ አስተዳደር ለሰራተኞቹ የሚሰጠው የብቃት ምዘናና መንግስት የማይፈልጋቸውን ሰራተኞች ለማስወገድ ያለመው ነው ሲል እናት ፓርቲ ከሰሰም። የመቀሌ ዩኒቨርሲቲ የተማሪዎችና የአይደር ሆስፒታል ባጋጠመው ግብዓት ችግር ትምህርታቸውን በሚገባ ልክ እየተከታተሉ አይደለም ተባለ። ሙሉ መረጃው አለን። አብራችሁን ስቆዩም ስሙት ይሆናል። ቶዮታ በዓለም የገበያ የተሸጡ 1.2 ሚሊዮን ተሽከርካሪዎችን ከገበያ ላይ እንዲሰበሰቡ አዘዘ። አድማጭ ተመልካቾች፣ እነዚህና ሌሎችን ዜናዎችን በማጠናቀር ወደ እናንተ ይዘን እንቀርባለን። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ለሰራተኞቹ የሚሰጠው የብቃት ምዘና መንግስት የማይፈልጋቸውን ሰራተኞች ለማስወገድ ያለመ ነው ሲል እናት ፓርቲ ከሰሰ። የከተማ መስተዳደሩ ለሰራተኞቹ የሚሰጠው ፈተናም ነገ እንደሚጀምር ተነግሯል። የአዲስ አበባ ከተማ አስተዳደር ለሰራተኞቹ የሚሰጠው የመጀመሪያ ዙር የብቃት መመዘኛ ፈተናም ነገ እንደሚጀምር ፈተናውን ከሚወስዱ ሰራተኞች ሰምተናል። የብቃት መመዘኛው ፈተናውን ነገ ከሰባት ሰዓት ጀምሮ በአዲስ አበባ ዩኒቨርሲቲ እንዲሁም 4 ኪሎ አካባቢ ባሉት የትምህርት ቤቶች ፈተናውን ይወስዳሉ ተብሏል። ሰራተኞቹ እስከ ጠዋቱ 1 ሰዓት የመፈተኛ ቦታቸውን እንደሚያውቁና 5 ሰዓት ላይ በአውቶቡሶች ወደ ፈተና ጣቢያዎች የሚወሰዱ እንደሚሆን ተናግረዋል። ለመሬት ልማት አስተዳደር ጽህፈት ቤት ሰራተኞች ይሰጣል የተባለው የብቃት መመዘኛ ግን ግልጽ ባልሆነ ምክንያት ተራዝሟል መባሉን ሰራተኞች ተናግረዋል። የከተማ አስተዳደሩ የብቃት መመዘኛ ፈተናውን የሚሰጠው አዲስ አበባ መዋቅር ማሻሻያና ጥራት ባደረጉት ከተማዎች አስተዳደር ከፍተኛ የተደረገ ጥናት በመደረጉ ይህን ፈተና ልሰጥን ችለናል ብለዋል። ሆኖም ተቃዋሚው እናት ፓርቲ የአዲስ አበባ ከተማ አስተዳደር ለመንግስት ሰራተኞች እየሰጠው የሚገኘው ምዘና እንዲሁም በምዘናው የሚሰጠው ሰራተኞች ምደባ በአስቸኳይ እንዲቆም ጠይቋል። ፓርቲው ፈተናና ምዘናው መንግስት የማይፈልጋቸውን ሰራተኞች በማስወገድ የሚፈልጋቸውን ለመተካት ሆን ብሎ ያዘጋጀው ስልት መሆኑን ለመገመት አያዳግትም ብሏል። ከፈተናው በፊት የፈተናውን መልስ በትምህርት ቤቶችና በተለያዩ ቦታዎች አስቀድሞ ለጥፎ መገኘቱንም ከመረጃ ምንጮቹ መረዳቱን የጠቀሰው ፓርቲው ይህንን ተከትሎ ፈተናውን ለጊዜው መቋረጡን እንዳደረሰበት ገልጿል። ፓርቲው በአዲስ አበባ የመንግስት መስሪያ ቤቶች እየሰሩ የሚገኙ ሰራተኞች የብሔር ማንነታቸውን እንዲሞሉ እንዲያስገድድ እንዲደረግ የተደረገው ቅጽ በአስቸኳይ እንዲቆምም ፓርቲው አሳውቋል። ፓርቲው በዚሁ መግለጫው የከተማ አስተዳደር ሰራተኞች የፈተና አሰጣጡን ምደባውና የብሔር የሚጠይቀውን ቅጽ በሰላማዊ መንገድ እንዲቃወሙ ጥሪ አቅርቧል። የመቀሌ ዩኒቨርሲቲ ጤና ተማሪዎች የአይን አደር ሆስፒታል ባጋጠሙ የግብዓት ችግር ትምህርታቸውን በሚገባ ልክ እየተከታተሉ አይደለም ተባለም። የስልጠናና የሕክምና አገልግሎት መስጫ ተቋም የሆነው አይን አደር ሪፈራል ሆስፒታል ባጋጠሙ የግብዓቶች ችግር የተነሳ የመቀሌ ዩኒቨርሲቲ ጤና ተማሪዎች ትምህርታቸውን በሚገባ ልክ እየተከታተሉ አለመሆኑን የሆስፒታል ፍቺ ክሊኒካል ዳይሬክተር ዶክተር አብርሃ ገብረ እግዚአብሔር ለብስራት ሬዲዮ ተናግረዋል። ሆስፒታሉ ባለው አቅም እየሰራ ለመሆኑ በተደጋጋሚ የገለጹት ዶክተር አብርሃም ይህም ተማሪዎች ተጽዕኖውን እያሳደረ መሆኑን ለጣቢያችን አስረድተዋል። እነትም የራጅ ምርመራ ክፍል 2 አይነት ትምህርቶችን ይሰጣል ያሉት ዶክተሩ በድግሪ መርሃ ግብርና በራዲዮግራፊ እንዲሁም ራጅ ስፔሻሊስት ሐኪሞች ያሰለጥናል ብለዋል። ኢትዮጵያ ባለው ደረጃም አንድን የራጅ ስፔሻሊስት ብቁ ባለሙያ ሆኖ በስራ ላይ ለማሰማራት አቅሙን ከቀላል ራጅ ማንበብ እስከ ኤምአርአይ ውጤቶች ማንበብ እና መገንዘብ ድረስ ማወቅ አለበት ያሉ ሲሆን በአሁኑ ወቅት ያሉት ተማሪዎች ግን ይህንን ለረጅም ጊዜያት ሳይሰማሩና ሳያውቁ ቆይተዋል ብለዋል። አገልግሎቱን ለህሙማን መስጠት አለመቻል ባለንበት ወቅትም ተማሪዎች ስልጠናውን አለማግኘታቸውን ባለሙያዎቹ ከሚጠበቅባቸው የብቃት ደረጃ ያነሰ እንዲሆኑ ያደርጋቸዋል ማለታቸው ጠሩት። ዶክተሩም ተመሳሳይ በቀዶ ሕክምና ክፍል ውስጥም ማሽኖች በመበላሸታቸው የሚሰጠው አገልግሎት ተጓሎ ተማሪዎችም ለማሰልጠን አዳጋች አድርጎታል ሲሉ ተናግረዋል። ተማሪዎች የሚገባቸውን ስልጠና ሳያገኙ ሲቀሩም ወደ አንድ አይነት ችሎታ አይነት ይሰበሰባሉ ያሉ ሲሆን ወደ ድንገተኛና አስቸኳይ ወደ ሆኑ የጤና አገልግሎት ላይም እንዳይከታተሉና እንዳይሰማሩ ያግዳል ብለዋል። ሆስፒታሉ ተማሪዎችን የማሰልጠን ስራውን አሁንም ይቀጥላል ያሉት ዶክተር አብርሃም
በፊት የበረበረው ስልጠና ደረጃ አይነት አለመሆኑን ግን ጨምሮ ለብስራት ሬዲዮ ማስረዳታቸውም ከወዲሁ መረጃ ደርሶ ዓለም አቀፉ ተሽከርካሪ አምራች ኩባንያ ቶዮታ ከ2020 እስከ 2022 ድረስ ባመረታቸው ውስጥ ያሉት የተመረቱ ተሽከርካሪዎች የደህንነት ችግር አለባቸው ማለቱ ተሰማ። ቶዮታ በዓለም አቀፍ ገበያ የተሸጡ 1.2 ሚሊዮን ተሽከርካሪዎች ላይ ከፍተኛ የሆነ ችግር አለባቸው ሲል አሳውቋል። ራቫፎር፣ ኮሮላ፣ ሌክሰስ፣ ካምሪ የተሰኙ ተሽከርካሪዎች የደህንነት ችግር አለባቸው ከተባሉ መካከልም ዋነኞቹ ናቸው ተብሏል። ኩባንያው በተጠቀሰው ጊዜ ውስጥ የተመረቱ 1.2 ሚሊዮን ተሽከርካሪዎች ከኤርባግ ጋር በተያያዘ ችግር አለባቸውም ብሏል። ድርጅቱ በተለይም ኮሮላ፣ ራቫፎር፣ አቫሎን፣ ሌክሰስ፣ ካምሪ፣ ጤና ሃይብሪድ፣ አርኤክሰስ 350፣ ኢኤስ 250፣ ኢኤስ 350 የተሰኙ የ2020ና የ2022 ምርቶች ችግር እንዳለባቸውም ተነግሯል። የኤርባግ ችግር ያለባቸው እነዚህ ተሽከርካሪዎች ወደ ኩባንያው እንዲመለሱም ጥሪ ቀርቧል። በመሆኑም ከላይ የተጠቀሱ ተሽከርካሪዎች ያላቸው ሰዎች ኤርባጋቸውን እንዲያረጋግጡና ችግር ካጋጠማቸው እስከ ቀጣዩ የካቲት ወር ድረስ እንዲመልሱለት ቶዮታ ጥሪ ቀርቧል። ቶዮታ ተሽከርካሪዎችን ችግር እንዳለባቸው ያሳወቀው የጃፓን ትራንስፖርት ሚኒስቴር በሀገሪቱ ተሽከርካሪ አምራች ኩባንያዎች ላይ ባደረገው ምርመራ እንደሆነ ተገልጿል። ይህ ተከትሎም የቶዮታ ኩባንያ አክሲዮን ዋጋ ቅናሽ አሳይቷል የተባለ ሲሆን፣ ሌላኛው የጃፓን ተሽከርካሪ አምራች ኩባንያ ጥሩ የገበያ እድል ይፈጥርለታል ተብሏል። 87 ዓመት በፊት ኪችሮ ቶዮታ በተባለ ግለሰብ የተመሰረተው ቶዮታ አሽከርካሪ አምራች ኩባንያ ላይ በ10 ሚሊዮን ተሽከርካሪዎች በአመት እንደሚያመርት ተነግሯል። 350 ሺህ በላይ ሰራተኞችን ያሉት የቶዮታ ኩባንያ 300 ቢሊዮን ዶላር የተጣራ ሀብት እንዳለውም ኩባንያው አመታዊ ሪፖርት ያስረዳል። በባህር ዳር ከተማ ቀበሌ 14 አካባቢ ከፍተኛ የሆነ ተኩስ እየተካሄደ ይገኛል። ተኩሱ ምንድነው ብለን በጠየቅንበት ሰዓትም ከፍተኛ የሆነ ወታደር እና የሚኒሻና የፖሊሶች ጥምር ባንድ ላይ ተሰባስበው ለተኩስ በወጡበት ሰዓት ፋኖች ከፍተኛ የሆነ ድል አጋጥሟቸዋል። በዚህ ሰዓት ቦምብ በመወርወር የዲሽቃውን የአብይ አህመድ ወታደር በተለምዶ ቀበሌ 14 ተብሎ የሚጠራው መስጊድ አካባቢ ከፍተኛ የሆነ ተኩስ በመኖሩም አካባቢ ያሉት ንጹሃን ሰዎችም ከዚህን ከሞት አደጋ ነጻ መሆናቸው ታውቋል። በተኩሱ ሰዓት የአብይ አህመድ ወራሪ ኃይል ከፍተኛ የሆነ ክሽፈት እንደገጠመው ከወዲሁ የደረሱት መረጃዎች ያሳውቃሉ። በተኩሱ በተደረገው ከፍተኛ ውጊያ የአብይ አህመድ ወታደር ከፍተኛ የሆነ ኪሳራ ደርሶበታል። በዛ መካከልም 17 ክላሾችና 1747 ተኳሽ ጥይቆች መያዛቸው ተነግሯል። ከወዲሁ የደረሰ መረጃ በዛሬው ዕለትም ወደ ድባንቄ አካባቢ እንዲሁም መኮድ አካባቢ ከፍተኛ ተኩስ እንደሚኖር ከወዲሁ መረጃዎች ጠቁመዋል። አራተኛ ጣቢያና ስድስተኛ እንዲሁም ዘጠነኛ ጣቢያ አካባቢ ከፍተኛ የሆነ ውጥረት እንደሚኖርም መረጃዎች እየጠቆሙ ይገኛል።